ሰላም ናችሁ ተመልካቾቼ። ዛሬ ደግሞ አልጫ ሽሮ እሰራለሁኝ። ቀይ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም፣ ነጭ ሽሮ፣ ጨው፣ ዘይት ለጾም ጊዜ እንዲሆነን ለቶሎ በፍጥነት እንዲደርስልን እሱን አዘጋጃለሁ። ቃሪያ መጨረሻ ላይ ከትፌ አረጋለሁ። ሽንኩርቴን አለቅልቅ ያለው ልጬ ከትፈን እንጥዳለን። ዘይቱን እናገላለን። ሽንኩርቱን በዘይቱ ጠበስ እናደርገዋለን። ዝንጅብልና ሽንኩርታችንን እናስተካክላለን። ቲማቲሙን ልጬ ቅጥቅጥ አድርጌ ጨምራለሁ። ድቅቅ አድርጌ ቲማቲሙንም ጨምርና አብሬ አቅለዋለሁ ትንሽ። ነጭ ሽንኩርትና ዝንጅብሉን ጨምራለሁ። አልጫ ስለሆነ በርከት ያለ ሲሆን ጥሩ ነው። ቶሎ እንዲደርስልኝ ስለፈለኩ ሽሮውን በዚህ በቁሌቱ አሸውና ውሃ ከልሳለሁ። ቀስ ብሎ እንዲደርስ ከፈለግንም ውሃ አፍልተን ሽሮውን መነስነስ። ይሄ ግን ቶሎ ይደርሳል። እዚህ ጥብስ ስለሚል ብዙ ሰዓት አይፈጅብንም ሲበስል። ያው አሁን በደንብ አሽቸዋለሁ። ጥብስ ብሏል። ውሃ ጠብ እያረኩ አቀጥነዋለሁ። የፈላ ውሃ ነው ያረኩት። አሁን ወጣችን ደርሷል። ጨው ጨምራለሁ። እንደዚህ አድርጌ ከነፍሬው ጨምረዋለሁ።
ሽሮአችን ደርሶልናል። ለራው ሰው እንደዚህ በፍጥነት ቆንጆ ሽሮ የሚጣፍጥ ነው። አሁን ልንበላ ነው በቃ።